ሰላም ለእናንተ ይሁን ውድ ቤተሰቦች፣ ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ሰላማችሁን ብዝት ያርግልኝ። ሀገራችንንም አላህ ሰላም ያርግልን። ወገኖቻችን፣ ዘመዶቻችን በሰላም ውለው በሰላም የሚገቡባት ሰላም ያላት ሀገር አላህ ያርግልን። የዛሬው ቪዲዮ ማለት ነው ያው አጭር ናት በጣም እና ለማስታወስ ያህል ነው። ይሄንን ምግብ እንዳትረሱት እና ብዙ ጊዜ በፊትም ሰርቸዋለሁኝ፣ ሁለት ጊዜ በወጥም ሰርቸዋለሁኝ፣ እንደዚህም ሰርቸዋለሁኝ ደግሞ እና በጣም ጠቃሚ ፍሬሽ የሆነ ምግብ ነው ማለት ነው። እና የሚያስፈልገኝ ነገር የባቄላ እሸት ነው። የባቄላ እሸቱን እንደዚህ ከላይና ከታች ከቆረጥን በኋላ እና ከጎን ከጎን ያለውንም እንደዚህ ስላጥ እያደረግ እናነሳዋለን ማለት ነው። በጣም በኋላ ስንከትፈውም ሲበላም አፍ ላይ ስለሚቀር ማለት ነው። እና የባቄላው እሸት ግን በጣም እሸት መሆን አለበት። ልጫው በጣም ወፍራም ነው መሆን ያለበት። በጣም ስስ የሆነው አይሆንም ይሄ እና ወፍራሙን ነው መሆን ያለበት። እና ከነ ልጫው ነው የምንጠቀመው ማለት ነው። ከነ ልጫው እንከትፈዋለን። ስንከትፈው እንደምታዩት ልጫውም ወፍራም ነው፣ ውስጥም ያለው በጣም አረንጓዴ ነው። ይህንን በጣም ከከተፍነው በኋላ ሁሉንም ከትፈን ከጨረስን በኋላ ትንሹ አድርገን እንጥደዋለን። ቀስ ብሎ ይበስላል ማለት ነው። በጣም ከዛ ብስል ሲልልን ሽንኩርታችንን እናቁላላለን። ሽንኩርታችን ትንሽ ወደ ቡኒ ብሄር ጥሩ ነው። በጣም ነው ጣሙን የሚያጣፍጠው። ብትሞክሩት በጣም ደስ ይለኛል እና በጣም የምወደው ምግብ ነው። እና ትንሽ እንደዚህ ሽንኩርቱን ላሳያችሁ። እንደዚህ ትንሽ ወደ ቡኒ ብሄር ጥሩ ነው ሽንኩርቱ ማለት ነው። ከዛ ዘይታችንን ከፈለግን እናጠለዋለን። ከዛ በሽንኩርቱ እናቁላለዋለን የከተፍ ነው ማለት ነው። እና ይህንን ቪዲዮን ዝም ብዬ ነው ይህንኛው ነው የደገምኩት። አሁን በደንብ ካቁላላ ነው በኋላ ያንን ጨው አርገን በቃ ሌላ ነገር አያስፈልገውም። ጨው አርገን ያው ውሃ ምናምንም አያስፈልገውም፣ በራሱ በውሃው ይበስላል ማለት ነው። በደንብ ከበሰለልን በኋላ ከዛ በፈለግነው መንገድ ሩዝ ጋም በጣም ይጣፍጣል፣ ዳቦ ጋ ይጣፍጣል እና ሰላጣ ጎን ጋም አርጋችሁ ብትበሉት በጣም ይጣፍጣል። እና የባቄላ እሸት የሚያገኝ ሰው ይሄንን ቢሞክረው ደስ ይለኛል። እና ራሱ በጣም ቆንጆ ነው እና ብትሞክሩት ደስ ይለኛል። ይሄንን ለማስታወስ ነው መልሽ እንትን ያልኩት ማለት ነው። እና ያው በረመዳን አንዳንድ ቪዲዮ እየለቀቅኩ ነው፣ በቻልኩት ያህል ለመልቀቅ ሞክራለሁ ማለት ነው። ካልቻልኩም ደግሞ እንደዚህ አጠር ያለች ቪዲዮ የባለፈውን ለማስታወስ እለቃለሁ ማለት ነው። ኢንሻአላህ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ሁላችሁንም አመሰግናለሁ ከልብ። አላህ ያክብርልኝ።